አቤቱ ፈጣሪያችን ወደ እግዚአብሔር በምህረት በቸርነት ብዛት ጠብቀህ ለዚህ ሰዓት ስላደረስከን ቅዱስ ስምህ የተመሰገነ ይሁን። አሜን። ቀሪውን ጊዜና ሰዓት የተባረከ የተቀደሰ እንድታደርግልን እነዚህን ህፃናት ልጆችህን ሁሉ ለአገልግሎት የተሰናደቱ አገልግሎታቸውን የአገልግሎታቸውን መስዋዕት ሁሉ ውስተ ንዋየ ሰማይ እንድትቀበልልን ፍጻሜያችንን እንድታሳምርልን እነሱንም ሀገራቸውን ቤተሰባቸውን ወዳድ እንድታደርጋቸው ከክፉ ሁሉ እንድትሰውረን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የምንደምንም እንደምንም፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ይሻለን በሐሳብሽ ድንግል ነሽ፣ ሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ይሁንልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእነ ኢየሱስ ክርስቶስ፣ ስናቀው ድፍረት ሳናቀው ስህተት የሰራ ነው የሁላችንን ኃጢአት በደላችን ይቅር ይበለን። ማሰሪያ ኃጢአት እግዚአብሔር ይፍታ። አባታችን እግዚአብሔር ይጠብቅልን። ዛሬ ዕለቱ ቅዱስ አማኑኤል ነው። ስለዚህ ቅዱስ አማኑኤልን በሚመለከት ለዛሬው ያዘጋጅንላችሁ ትምህርት እህታችን ናርዶስ ታነብልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማኑኤል የሚለው ስም ትርጉሙ እግዚአብሔር ከኛ ጋር ማለት እንደሆነ ወንጌላዊው ማቴዎስ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ አስተምሮናል። በመጽሐፍ ቅዱስ ውስጥ አማኑኤል የሚለውን ስም ለመጀመሪያ ጊዜ የተናገረው ግን ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ነው። በጽሑፉም ውስጥ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሏል። በዚህ ጽሑፍ ውስጥ የተጠቀሰችው ድንግል እመቤታችን ድንግል ማርያም ናት። እጮኛዋ ዮሴፍ ይባል ነበር። ትንቢቱ ሲፈጸም ጊዜ ሲደርስ መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ እነሆ ትጸንሳለች ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ፣ እሱ ተባረከ ይሆናል የልዑል ልጅም ይባላል አላት። በዚሁ አማኑኤል የተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስ መሆኑን አስተምሮናል። ከዚያም አማኑኤል የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤተልሔም ተብላ በምትጠራ ከተማ ተወለደ። በዚያም ዘመን አገሪቱን ያስተዳደር የነበረው ንጉስ ሄሮድስ ይባላል። እሱም ሕፃኑ ኢየሱስን ሊገድለው የፈለገው ነበር።
ስለዚህ መልአክ በሌሊት ወደ ዮሴፍ መጥቶ ሕፃኑንና እናቱን ይዞ ወደ ግብጽ እንዲሸሽ ነገረው። እሱም ተነስቶ ኢየሱስንና እናቱን ማርያምን ይዞ ወደ ግብጽ ሄደ። ሄሮድስ እስኪሞትም ድረስ በዚያ ኖረ። አማኑኤል ከድንግል ማርያም ሥጋ ለብሶ ቢወለድም አስቀድሞ የነበረና በሰማይ የሚኖር አምላክ ነው። በኃጢአት ምክንያት ከእግዚአብሔር ተጣልቶ የነበረው የሰው ልጅ እንደገና ከእግዚአብሔር ጋር ለማስታረቅ ስል ከሰማይ ወርዶ ከድንግል ማርያም ተወለደ። ከዚያም ጊዜ ሲደርስ በመስቀል ላይ ተሰቅሎ ሞተ። በሦስተኛው ቀን ሞትን አሸነፎ ተነሳ። በተነሳም በአርባኛው ቀን ወደ ቀድሞ መኖሪያ ወደ ሰማይ አረገ። ወስብሐት ለእግዚአብሔር። እህታችን ናርዶስ ቃለ ሕይወት ያሰማልን። ከዚህ ቀጥሎ በአሁኑ ሰዓት በደብራችን የአቡነ ትምህርት እየተማሩ ያሉት ደናት ኢዛና እስጢፋኖስ እና ነቢዩ የዕለቱን ምስባክ ያሰሙልናል። ምስሌከ ገዳማዊ በረተ ኃይል በብርሃኑ ለቅዱሳ ወረድኩ ከስንቅነ ኮከበ ጽባ ካንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። መዝሙር 109 ቁጥር 3 ምስሌከ ገዳማዊ Okay, but
መልአክ ተሰማለ። ልጆች አሁን ደግሞ ዛሬ ስለተማኑ የአማኑኤል ታሪክ አንዳንድ ጥያቄዎችን እንጠይቃቸዋለን። ልጃችሁን እያወጣችሁ መመለስ ትችላላችሁ። በመጀመሪያ አማኑኤል የሚለውን ስሙን ጠርቶ ትንቢት የተናገረው ነቢይ ማን ይባላል? ሜላድ? የነቢዩ ስም ኢሳያስ ይባላል። ጎበዝ ሜላድ። ነቢዩ ኢሳያስ ሲጽፍ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሏል። ይህች ድንግል ማን ነች? የወለደችውስ ልጅ ማን ብላ ጠራችው? ያብስራ። የቺ ድንግል ቅድስት ድንግል ማርያም ናት። የወለደችውም የጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው። ያብስራ ትክክል መልሰሻል። አማኑኤል የሚለው ሲተረጎም ምን ማለት ነው? ስትያና አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ጎበዝ ስትያና። ይህንን የአማኑኤልን ስም ትርጉም የሰጠው ወንጌላዊ ማን ይባላል? ወንጌላዊው ስም ማቴዎስ ይባላል። ጎበዝ ብሩክ። ወደሚቀጥለው ጥያቄ ከመሄዳችን በፊት መዝሙር እናሰማችኋለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም እናምላክ እናምናለን። አሜን። እንዘምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደባት ከተማ ማን ትባላለች? ቢታንያ። ጌታችንና መድኃኒታችን የተወለደባት ከተማ ቤተልሔም ትባላለች። አዎ ቢታንያ፣ ትክክል መልሰሻል። ጌታችንና መድኃኒታችን በተወለደበት ዘመን አገሪቱን ያስተዳደር የነበረው ንጉስ ማን ይባላል? የንጉሱ ስም ሄሮድስ ነው። በጣም ጥሩ ነቢዩ። የእመቤታችን ረዳትና እጮኛ የነበረው ሰው ስሙ ማን ይባላል? ጆሲ። ስሙ ዮሴፍ ነው።
ጉበት ስር ሲልበር ንጉሥ ሄሮድስ ሕፃኑን ልግደል በፈለገ ጊዜ መልአኩ በሌሊት ወደ ዮሴፍ መጥቶ ሕፃኑንና እናቱን ወዴት ይዞ እንዲሄድ ነው የነገረው? አቤት። ወደ ግብፅ። የመጨረሻ ጥያቄዎቻችን ከማቅረባችን በፊት አንድ ሌላ መዝሙር እናሰማችኋለን። ስለሆኑ ልናውቃቸው ይገባል። አሁን እነሱን በጨዋታ እናቀርብላችኋለን። እኛም ለነሱ መገዛት አለብን።
የሥራ ትእዛዝ ከኔ በቀር ሌላ አምላክ አታምልክ። አስንቱ ትእዛዛትን እግዚአብሔር የሰጠን የእግዚአብሔር ስም በከንቱ አትጥራ። አፍረቱ ትእዛዛት እግዚአብሔር የሰጠን እኛን ለሱ መገዛት አለብን። ሶስተኛ ትእዛዝ የሰንበትን ቀን ትእዛዝ ዘንድ አስብ። አፍረቱ ትእዛዛት እግዚአብሔር የሰጠን አባትን አክብር። አባትን ትእዛዛት እግዚአብሔር የሰጠን እኛም ለእሱ መገዛት አለብን። አምስተኛ ትእዛዝ አትግደል። የባለንጀራን ሀብት አትመኝ። አፍረቱ ትእዛዛት እግዚአብሔር የሰጠን እኛም ለእነሱ መገዛት አለብን። አስረኛ ትእዛዝ ባለንጀራን እንደ ራስህ አድርገህ ውደድ። አፍረቱ ትእዛዛት እግዚአብሔር የሰጠን እንግዲህ ልጆች የእግዚአብሔርን ትእዛዛት በበለጠ ለመማር ደግሞ ሁልጊዜ ወደ ቤተ ክርስቲያን መግባት አለባቸው። ከዚህ ቀጥሎ ደግሞ አንድ መዝሙር እናሰማቸዋለን። Suna
ዛሬ ያዘጋጀንላችሁ መርሃ ግብር በዚሁ ተጠናቀቀ። አባታችን መላከ ገነት አባ አብርሃም በጸሎት ይዘጉልናል። ይማሃረን ነው ይሳለን ይቀበልን ማጸነ እግዚአብሔር ያገለገልነውን አገልግሎት የተሰዋውን ምስጋና መስዋዕት እግዚአብሔር ይቀበልልን። እነዚህን ምስጋናት ለወድ እግዚአብሔር ፍጻሜያቸውን እንዲያሳምርልን አገራቸውን ቤተሰባቸውን የሚወዱ እንዲያደርግልን ከክፉ እንዲሰውረን በዓሉን በዓለ ሰላም በዓለ ትፍሲት እንዲያደርግልን ቅዱስ አማኑኤል በበረከት በረድኤት እንዲጎበኘን ፍጻሜያችን እንዲያሳምረው አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የበደላችንን ይቅር በለን በደላችንን ይቅር በለን እኛም እንደምንም እንደምንም አቤቱ ወደ ፈተና አትግባን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። አሜን።